ሰላም ሰላም እንዴት ናችሁ እንኳን ለቅዱስ ገብርኤል አመታዊ በዓል አደረሳችሁ እንደኔ ለምታከብሩ በድጋሚ ቡና ያፈላው ነው ጤና አዳም ደግሞ ከጓሮ እየወሰድኩ ነው አሁን ዛሬ መለቅላችሁ አሁን የምቀርጸው ቪዲዮ ላይ በቃ ምንም አልተቀረጸም ግን ጥብስ ጠብሻለሁ ሰናፍጭ ሰርቻለሁ ጤና አዳሜ ነውቸው አይብ ሰርቻለሁ ቆንጆ ጥብስ አንባሻ ጋግሬያለሁ የትኛው ነው እስኪ እንድሰራላችሁ ቀንጨብ አርጌ ቤተሰቦቼ እየተንጫጩ እየረበሹኝ በቃ ምኑ የትኛውንም መቅረጽ አልቻልኩምና የምትወዱትን ግን እቀርጽላችኋለሁ ማለት ነው It's good for you. See, you gain muscle. Like what? Come on, የመረጥኩት ለዛ ነው ቶሎ መቀላቀል አለብን በጣም ብዙ ሰው ጥብስ ይቸገራል ይነግሩኛል ወይ ውሃ ይፈጥርብናል ጠቅላላ ይላሉ ወይም ደግሞ የማይላመጥ ይሆናል እንደዚህ ገባ ብሎ ወጣ ያለ እሳቱ ነው ማለት ነው ዋናው ባንዴ ተዳረሰ ማለት ነው አሁን በቆንጆ አዜና ሰናፍጭ አልሰሩም ስለዚህ ሌሎችን ደግሞ ኮምቢኔሽን ሞክራለሁ አይ እነሱ አይደሉም ክፍሎቹ ማለት ነው Are you gonna mix it? የስልክ ቁጥሮች የጻፍሻቸው ነው Because I did. She used my password backward.
that way. You got it, Look up. Oh. Good. Okay. No, that's not in the middle. Wrong way. Yeah, it's alright. That was like a wrong turn. I just know the alphabet. ናኦሚ ደግሞ ስለ ገብርኤል ናኦሚ ስለ ገብርኤል እያልሽ ዳቦ ታስይዣለሽ። ነይ Can I do this instead? I guess Okay. it's mine. ነይ ናኦሚ። Yeah, they're all. Oh, I thought you said. በቃ እንደዚህ እየተሆነ ነው እንግዲህ የሚቀረጸውና ከባድ ነው። አንዳንዴ እንደዚህ ይበላሻል። ቲማቲሜ፣ ቃሪያዬ፣ ጎመኔ እዩት። በቃ አሁን የምጠፋው ለዚህ ነው። ልጆች ተማሪ ትምህርት ቤት ስለሌለ በቃ እነሱ ጋር መንጫጫት ነውና ለመቅረጽ ራሱ ጸጥ በሉ ተው አታውሩ ማለት ትንሽ ይከብዳል አይደለ ልጆችን። ስለዚህ ካሁኑ ከዛሬው ላይ ከምታዩት ላይ የምትወዱትን በሚቀጥለው አሳያችኋለሁ። መቼም አዋዜውና ሰናፍጩ ልነግራችሁ አልችልም እንዴት ልዩ እንደሆነ። ጥብሱን በጣም ቆንጆ ነው። ጥብሱን በጣም የሚያጣፍጠው ሰናፍጭና አዋዜው ነው። በቃ እንዴት እንደሚያባላ ማለት ነው። መልካም ጊዜ። በሌላ ቪዲዮ እስከምንገናኝ እንግዲህ ቤተሰብ ያልሆናችሁ ሰብስክራይብ እያደረጋችሁ የደወሉ ምልክት በመጫን ቤተሰብ ሁኑ። መልካም ጊዜ። ቻው።